ሰላም ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ ሸገር ታይምስ ቤተሰቦች። የነሐሴ 19 ቀን 2013 ዓ.ም ተመረጠ የለቱ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። በመረጃ ጥንቅራችን አሜሪካ በይፋ ዘመቻውን ጀምራለች። አሜሪካ የኤርትራ ጦር ባድመ ላይ መታየቱ አሳስቦኛል ያለችው ባለፈው ሰኞ ዕለት በኤርትራ ጦር ጠቅላይ ታማዦር ሹም ጀነራል ፊሊፖስ ላይ ማቀመጣሏን ያስታወቀችው አሜሪካም ኤርትራ ባድመን ለቃ እንድትወጣ አስጠንቅቃለች የሚሉትን ጉዳዮች በጥንቅራችን በስፋት የምንዳስስ ይሆናል። የተወደዳችሁ ሸገር ታይምስ ቤተሰቦች ሸገር ታይምስ ላይክ እና ሼር አድርጉ። ሰብስክራይብ ያደረጋችሁም አብራችሁን ተቆዩ ዘንድ በአክብሮት ጋብዘናል። ወደ ጥንቅሩ አመራን። ባለፈው ሰኞ ዕለት የአሜሪካ ግምጃ ቤት ወይም ትሬጀሪ ባወጣው መግለጫም የኤርትራ ጦር ኃይሎች ታማዦር ሹም ጀነራል ፊሊፖስ ወልደ ዮሐንስ ላይ ማቀመጣሉን አስታውቋል። ጀነራል ፊሊፖስ በትግራይ ክልል በተካሄደው ጦርነት ከባድ የሰብአዊ መብት ጥሰት ፈጽመዋል በሚል በአሜሪካ የሚገኝ ሀብታቸው እንዳይንቀሳቀስ የሚል እግድ ነው አሜሪካ የጣለችባቸው። ኤርትራ በመላሽዋ የአሜሪካ ማቀብ መሰረተ ቢስ ስትላጣጥለዋል። የህወሀት አማጺ ቡድን ወደ አስመራ ሮኬቶችን መተኮሱን ተከትሎ ራሱን ለመከላከልና የብሔራዊ አደጋ ስጋትን ለመቀልበስ ወደ ትግራይ ክልል ገብቶ የነበረው የኤርትራ ጦር ህወሀት በጦርነት ተሸንፎ ከተበተነ በኋላ የትግራይ ክልልን ለቆ መውጣቱ ይታወሳል። ሆኖም አሜሪካና የአውሮፓ ህብረት ኤርትራ በህጋዊ መንገድ ከ20 አመት በፊት ወደ ራሷ እንዲካለል ከተፈቀደላት የባድመ አካባቢ ለቃ እንድትወጣ ፍላጎት እንዳላቸው ገልጸዋል። አሜሪካና የአውሮፓ ህብረት የኤርትራ ጦር በቅርብ ቀናት ውስጥ ዳግም ወደ ትግራይ እየገባ መሆኑ አሳስቦናል ነው ያሉት። አሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከትናንት በስቲያም የኤርትራ ጦር ሰኔ ወር ላይ ከወጣ በኋላ በርካታ ቁጥር ዳግም ወደ ኢትዮጵያ ተመልሶ ገብቷል ማለታቸውን ሮይተርስ የዜና ወኪል ዘግቧል። የአውሮፓ ህብረት ዲፕሎማቶች ደግሞ ነሐሴ 14 የጻፉት የውስጥ ማስታወሻ ወይም ኢንተርናል ሜሞራንደም ኤርትራ የትግራይን ድንበር ተሻግረው የገቡ ተጨማሪ ኃይሎች አሰማርታለች ይላል። ይህ የአንቶኒዮ ብሊንከንና የአውሮፓ ህብረት ማሳሰቢያ የተሰማው አሜሪካ በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የኤርትራ ጦር ኃይሎች ጠቅላይ ታማዦር ሹም ላይ በሰብአዊ መብት ጥሰቶች ምክንያት ማቀመጣሏን ካስታወቀች በኋላ ነው። ጀነራል ፊሊፖስ ወልደ ዮሐንስ በጦርነቱ ውስጥ በከባድ የሰብአዊ መብት ጥሰት የሚከሰሰው የኤርትራ ሰራዊት መሪ ወይም ከፍተኛ ባለስልጣን በመሆናቸው ማዕቀቡ ተጥሎባቸዋል። ሮይተርስ ተመልክቶ ቻሉ ያለው የአውሮፓ ህብረት የውስጥ ማስተዋሻ ኤርትራ በፈረንጆቹ 2000 ዓመተ ምህረት በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ፈራሚነት በተባበሩት መንግስታት ድርጅት አደራዳሪነት ወደ ኤርትራ እንዲካለል የተደረገው የባድመ ግዛት ጦሯን አስፍራለች የሚል ነው። ባድመ በአልጀርስ ስምምነት መሰረት የኤርትራ ግዛት መሆኑ እየታወቀ እነ መለስ ዜናዊ ህዝብን በማወናበድና ባድመን ለኢትዮጵያ እንዲሆን ማስፈረዳቸውን በማስነገር ኤርትራን ከባድሜ ለማስለቀቅ በሚል በተነሳው ጦርነት በአስር ሺዎች መስዋዕት ሆነውበታል። የባድመ ጉዳይ 2010 ዓ ም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጥተው ከኤርትራ ጋር ሰላም እስከወረደበት ጊዜ ድረስ ላለፉት 20 ዓመታት የይገባኛል ጥያቄ የሚነሳበትና የውዝግብ ምንጭ ሆኖ ቆይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሀት አለቃ የሆነው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ እውቅና የሰጠውን የአልጀርስ ስምምነት ተፈጻሚ እንዲሆን በማድረግ ነበር በሁለቱ ሀገራት መካከል ሰላም እንዲሰፍንና የሀገራቱ የህዝብ ለህዝብ ግንኙነትን በማጠናከር በቀጠናው አዲስ የሰላም አየር እንዲሰፍን ማድረግ የቻሉት። ይህ የጠቅላይ ሚኒስትር ዶክተር አብይ አህመድ ውሳኔ በህወሀት ሰዎች ዘንድ ጥርስ እንዲነከስባቸውና ከአራት ኪሎ ወደ መቀሌ ለመፈርጠጣቸውም አንደኛው ምክንያት ነው። ህወሀት አሁንም በመለስ ዜናዊ ፊርማ ተላልፎ የተሰጠው የባድመን መሬት ለኤርትራ ከትግራይ ቆርሶ የሰጠው አብይ አህመድ ነው የሚል ማደናገሪያ አድርገው መጠቀማቸውን ቀጥለዋል። እንደ ሮይተርስ የዜና ወኪል ዘገባ ከሆነ የአውሮፓ ህብረት የውስጥ ማስታወሻ ኤርትራ ጦር አዲጎሹና ሁመራ ከተሞች አካባቢ ታንክና ከባድ መሳሪያዎችን በመታጠቅ መከላከያ ቦታ ይዟል ይላል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ከማቅናታቸው ከአንድ ቀን በፊት ማለትም ነሐሴ 11 ቀን ወደ አስመራ ተጉዘው ነበር ይላል። ማስታወሻው ጠቅላይ ሚኒስትሩ ወደ አስመራ ስለማቅናታቸው ይፋ ለመደረጉን ግን አስታውሷል። የሁለቱ ሀገራት ሰላምና የምስራቅ አፍሪካ ቀጠናን ትብብር የማይፈልጉት ምዕራባውያን ባልተጠበቀ ሁኔታና ፍጥነት በኢትዮጵያና ኤርትራ መካከል ሰላም መውረዱን ምቾት የሰጣቸው አይመስልም። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኤርትራ ማቅናት ለምን ለምዕራባውያን እንዳስደነግጣቸው በይፋ ባይገልጹም የጂኦፖለቲካዊ ድብቅ ፍላጎታቸው ለማሳካት የሁለቱ መሪዎች ግንኙነት እየጠነከረ መሄድ በዋዛ የማይታለፍ ጉዳይ ነው። ባድመን ዳግም የደም መፋሰሻና የእርስ በርስ ጦርነት ማዕከል በማድረግ
የቀጠናውን ሰላም ማናጋት ካልተፈለገ በስተቀር ከአመታት በፊት የተዘጋ ዶሴ ዳግም የውዝግብ ምንጭ ሆኖ ባልቀረበ ነበር። በሺዎች የሚቆጠሩ ሰዎች ህይወታቸውን አጥተውበታል በሚባለው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በህወሀት ግብዣ በገቡበት ፍልሚያ ህወሀትን በመክፋት እንደ አክሱምና አድግራት ባሉ ከተሞች ታይቷል በሚል ከኢትዮጵያ ፌደራል መንግስት ጎን ተሰልፎ የህወሀት አማጺን ወግቷል፣ የሰባዊ መብት ጥሰትም ፈጽሟል በሚል ሲከሰስ ቆይቷል። ይህንንም ተከትሎ ላለፉት 8 ወራት በአሜሪካና አውሮፓ ህብረት ባለስልጣናት ጥሪ የተባበሩት መንግስታት ድርጅት የሰጣው ምክር ቤት 7 ጊዜ በመሰብሰብ ያለፍሬ ተበትኗል። አውሮፓ ህብረትና የአሜሪካ ግፊት ያለበቂ ማስረጃና ምክንያት በኢትዮጵያና ኤርትራ ላይ ማዕቀብ በማዝረም የግላቸውን ፍላጎት በቀጠናው ላይ ማንበር ነበር። ሆኖም ግን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚና ተለዋጭ አባላት አለመስማማት ምክንያት በሀገራቱ ላይ የአሜሪካና የምዕራባውያኑ እቅድ በሙሉ ተግባራዊ ሊሆን አልቻለም። በስካሁን አለመስማማት ተስፋ ባለመቁረጥም አሜሪካና የአውሮፓ ህብረት አባል ሀገራት ባደረጉት ጥሪ በቀጣዩ ሐሙስ ለ8ኛ ጊዜ በኢትዮጵያ ትግራይ ጉዳይ የጸጥታው ምክር ቤት ለመምከር ቀጠሮ ይዟል። የአውሮፓ ህብረት ገና ከወዲሁ ለሐሙስ ስብሰባ ሪፖርት ሆኖ የሚቀርብ ሰነድ ለማዘጋጀት ሲሉ ኤርትራ ጦር ባድመ ላይ ሊከትም አይገባውም የሚል አጀንዳ ፈጥሯል። ያለፉት 9 ወራት አወዛጋቢ ሆኖ የሰነበተው ጉዳይ የኤርትራ ሰራዊት ትግራይ ክልል መታየቱ ነበረ ቢሆንም ነገር ግን የኤርትራ ኃይሎች ሽብርተኛውን የህወሀት ቡድን የደህንነት ስጋት መሆን ካቆመበት ጊዜ ጀምሮ ከኢትዮጵያ መንግስት ጋር በተደረሰው ስምምነት መሰረት ትግራይ ለቀው በመውጣት ለሚሰነዘርባቸው ክስ ምላሽ ሰጥተዋል። የፌዴራል መንግስት የተናጠል ተኩስ አቁም አውጆ በርካታ የትግራይ ስፍራዎችን ለቆ ከወጣ በኋላም የህወሀት አማጽያን መቀለን ጨምሮ በርካታ የክልሉን ቦታዎች መቆጣጠራቸው ይታወሳል። በመቀጠልም ህወሀት በግሉ ያስቀመጠውን የተኩስ አቁም ቅድመ ሁኔታዎችን የፌዴራል መንግስቱ እንዲቀበል ለማስገደድ በሚል ምክንያት የህወሀት አማጽያን ወደ አፋርና አማራ ክልሎች በመዝመት የተለያዩ ቦታዎችን መያዛቸው ይታወቃል። የፌዴራል መንግስት ባጸፈውም ከክልል ልዩ ኃይሎች ጋር በመሆን የህወሀት አማጽያንን ከያዟቸው የአማራና አፋር ስፍራዎች በማስለቀቅ ላይ መሆኑም የሰሞኑ አብይ ዜና ነው። የተወደዳችሁ የሸገር ታይምስ ቤተሰቦች በጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰገንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።